ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን። ከኤፍአይቢ ቴሌቪዥን በየሳምንቱ በየሰዓቱ ደናንተ የሚደርሰው የሳምንቱ አበይት ጉዳዮች ፕሮግራማችን ተጀምሯል። የተለያዩ አበይት በሳምንቱ የተከናወኑ ጉዳዮችን ይዘን ደናንተ መተናል። የዋልሽት ለሚና ግርማ ጉዲሳ እንዲሁም ደግሞ በቴክኒኩ አብዲ ደሳለኝና ደበላ ነገሳ አብረውን የሚቆዩ ይሆናል። በያላችሁበት ከኛ ጋር መልካም ጊዜ። ግርማ እንግዲህ የሳምንቱ አበይት ጉዳዮችን ይዘን መተናል። ለተወሰኑ ደቂቃዎች ከተመልካቾች ጋር ቆይታ እናደርጋለን። እንግዲህ ከመጀመሪያው ርዕሰ ጉዳያችን ስንጀምር በትናንትናው ዕለት ሚያዝያ 15 2022 እንደ ነጮቹ አቆጣጠር ማለት ነው የኦሮሞ ጀግኖች ሰማዕታት መታሰቢያ ቀን ተከብሮ ውሏል። እንግዲህ በሀገር ውስጥም ከሀገር ውጪም ያሉ ኦሮሞ እንዲሁም ደግሞ የኦሮሞ ወዳጆች ማለት እንችላለን ይህንን የሰማዕታት ቀን በተለያዩ ዝክሮች አክብረውታል። እኛም እንግዲህ በዜናችን ሽፋን ሰጥተነዋል። በተለያዩ ጉዳዮች ደግሞ ቀኑን ስናከብሮ ነው ያለው። እንግዲህ የዋልሽት በፈረንጆቹ አቆጣጠር ሚያዝያ 15 ሁል ጊዜ የሚታወሰው የኦሮሞ ጀግኖቻችን ከዚህ በፊት ባደረጉት ጀብዱ ሁሌ የሚታወስ ናቸው። እንግዲህ ይሄ ብቻ ሳይሆን በኦሮሞ ሕዝብም በኦሮሞ ወዳጆች መካከል ሁሌ የሚዘክር ነው ጀግንነታቸው ማለት ነው። እንግዲህ ሚያዝያ 15 2022 ዓ.ም እንግዲህ በትላንትናው ዕለት በዓለም ደረጃ ያሉ የኦሮሞ ተወላጆች እንዲሁም ደግሞ በወዳጆቻቸው ሲከበር እንግዲህ ቆይቷል ማለት ነው። እንግዲህ ይህንን ዓመት ስናስታውስ ወይም ደግሞ ሚያዝያ 15ን ስናስታውስ ብዙ ነገሮችን ማንሳት እንችላለን። እንግዲህ እነዚህ የኦሮሞ ትልቅ ጀብዱ የሰሩ እንዲሁም ደግሞ ጀግንነታቸውን በዓለም ደረጃ ያሳዩ ማለት እንችላለን ማለት ነው። እንግዲህ እነዚህ የኦሮሞ ጀግኖቻችን ባደረጉት ትግል እንዲሁም ደግሞ በከፈሉት መስዋዕትነት ኦሮሚያ እንዲሁም ደግሞ የኦሮሞ ተወላጆች እንዲሁም ደግሞ ብሔር ብሔረሰቦቻችን ዛሬ ላይ የደረሱበት ሁኔታ ላይ እንዲደርሱ ትልቅ ሚና ተጫውቷል ማለት ነው። እንግዲህ ሁልጊዜ ሚያዝያ 15 በመጣ ቁጥር እነዚህ ጀግኖቻችን እንግዲህ ሁሌ የሚታወስ የሚሆነው ማለት ነው። እዚህ ላይ የሚገርመው ታሪክ እኒህ ጀግኖች መስዋዕትነትን የከፈሉ ጀግኖች በጉዞ ላይ ሳሉ ነው፣ ወደ ሶማሊያ እየተጓዙ ባሉበት ሰዓት ላይ ነው ይህ ፈተና ወይ ደግሞ ይህ አጣብቂኝ የገጠማቸው። ምንድን ነው የክርስትና እምነት ተከታዮችና የእስልምና እምነት ተከታዮች አሉ፣ በኦሮሞ ነጻነት ግንባር ውስጥ የሚንቀሳቀሱ በኦነግ ውስጥ የሚንቀሳቀሱ ከፍተኛ ተቀባይነት፣ ከፍተኛ የጦር ጀብዱ፣ ከፍተኛ ተጋድሎ ያደረጉ ጀግኖች ናቸው በጋራ የነበሩት። በሚንቀሳቀሱበት ሰዓት ላይ ነው እንግዲህ በጠላት እጅ ገብተው ሙስሊሞቹን እናንተ ከክርስቲያን ጀግኖች ወይ ደግሞ ከክርስቲያን ጓደኞቻችሁ ተለዩና እነሱን እንሰዋለን እነሱን እንረሽናለን ሲሉ እኛ በኦሮሞነትና በማንነታችን ለነፃነታችን ነው እንጂ ከቤት የወጣ ነው፣ እንደ ኦሮሞ ህዝብ አንድ ሆነን ነው እንጂ የወጣ ነው፣ በእምነት ተለያይተን አይደለም። ስለዚህ እኛን አትርፋችሁ የክርስቲያን ወንድሞቻችንን የምትገሉበት ምንም ምክንያት የለም የሚል በጣም አሁን በዚህ ዘመን ቢሆን እውነት ሰዎች ይህን ያደርጉታል ወይ ብለን ብናስብ የማያደርጉትን ጀብድ ነው የፈጠሩት። ይህ ደግሞ በእምነትም እንግዲህ የኦሮሞ ህዝብ በክርስትና እምነትም እንዲሁም ደግሞ በእስልምና እምነት ተከታዮች በዋቄፈናም በተለያዩ በፕሮቴስታንት በተለያዩ እምነቶች ውስጥ ያሉ እምነታቸው የግላቸው ነው፣ ብሔራቸው ወይ ደግሞ ዘራቸው፣ ማንነታቸው፣ ባህላቸው፣ ትውፊታቸው፣ አላማቸው፣ የነፃነት ተጋድሏቸው ግን በጋራ የራሳችን ብለው የተነሱበት ዓላማ ስለሆነ ነው። እንግዲህ እኩል ከሌሎች እምነት ተከታዮች ጋር ተሰውተው ይህንን ቀን ሁሌም ሚያዝያ 15 እንደ ነጮቹ አቆጣጠር እንግዲህ የምናከብረው ማለት ነው። ይህ ለዚህ ትውልድ የሚያስተምረው ትልቅ ትምህርት አለ። እንግዲህ ሰዎች ዛሬ በኦሮሞነት በጋራ ለቆሙበት ዓላማ ብቻ ሳይሆን በተለያዩ ጉዳዮች ተከፋፍለው እርስ በርስ ጣት ሲጠቋቆሙ ሲጠፋፉ እናያለን እና የዚህ ትውልድ ከዛኛው ትውልድ ምንድን ነው የሚማረው ብለን ስናስብ ይህ ትልቅ አስተምሮት ነው ብዬ ነው የማስበው። ገርምሽ እንዲህ አንተ እንዳልከው ይሄ ታሪክ ወይም ደግሞ የእነሱ ጀብዱ በዛ ጊዜ የሰሩበት ሰዓት፣ ለምሳሌ ይሄ አሁን ያነሳው የኢርቡ ሽሚጋ ታሪክን በዛ ጊዜ የተደረገው እንግዲህ ለኦሮሞ ሕዝብ ነፃነት እንዲሁም ደግሞ የኦሮሞ ሕዝብ በራሱ ቋንቋ እንዲናገር የራሱን በራሱ ባህል እንዲተዳደር ራሱን በራሱን እንዲያስተዳደር በሚል እና በተለያዩ ጉዳዮች እንግዲህ ትግል ሲያደርጉ የነበሩት ነው።
በዚህ መሃል እንግዲህ ጻላት እነሱን ካየቸው በኋላ እነሱን ለመለያየት ዛገለ መከፋፈል ሙከራ አድርጎ ነበር። እነሱ ግን ባንድነት ቆመው በጸንተው ጽናታቸውን አሳይተው በሃይማኖት አንለያይም በማንነታችን አንለያይም በማለት ላንድና ላንድ ለኦሮሞ ህዝብ የቆምነን በማለት ምሳሌ ሆነው ነው እንግዲህ ያለፉት። እንግዲህ በዛ ጊዜ ይሁን ግን እነሱ በከፈሉት አጥንታቸውን በከሰከሱት ደማቸውን ባፈሰሱት ዛሬ ላይ ትልቅ ምሳሌ ሆኖ ሌሎችም ሌላ ትውልድንም በሺዎች የሚቆጠሩ በሚሊዮን የሚቆጠሩ ትውልድን ማፍራት ይችላል ማለት ነው። እንግዲህ ይሄ ብቻ አይደለም ትልቅ ምሳሌ አድርገው ነው ያሰሩት ያሳለፉት ይሄን ነገር ማለት ነው። በዛን ጊዜ በረሰባቸው ተጽኖ ምንም ነገር ሳይፈሩ ምንም ነገር ሳያታክታቸው ይሄንን ያህል ህይወታቸውን ገብረው ህይወታቸውን መስዋዕት አድርገው ነው እንግዲህ ለዛሬቷ ኦሮሚያ እንድንደርስ ያደረጉ ማለት ነው። እንግዲህ ትልቅ ክብር ይገባቸዋል። ከዚህ በላይ መዘከር ያለባቸው ሰዎች ናቸው። እንግዲህ ከነዚህ ማሉስ እንግዲህ ስማቸውን ለማንሳት ለምሳሌ እነ መገርሳ አባሪ፣ እነ ገዳ ገመዳ፣ እነ ሙሄ አብዶ፣ እነ አቦማ ምትኩ እንዲሁም ደግሞ እነ ኢረና ቀጨሌ፣ እነ ይገዙ በንቲ እና ስማቸው ጠርተን አንጨርስም እንግዲህ ብዙ ናቸው። እነዚህ ሁሉ ለዛሬው ለአደረጉልን መስዋዕትነት እንግዲህ መመስገን ያለባቸው ናቸው። እንግዲህ ይህንም እንግዲህ እኛ የምንችለውን ያህል ለተመልካቾቻችን እንግዲህ አድርሰናል ማለት ነው። እንግዲህ አሁንም ጀግኖቻችን አሁንም እንዳሉ ናቸው። አሁንም ከዛ በላይ በሚሊዮን የሚቆጠሩ ኦሮሞ ጀግኖች እንዳሉት ነው እንግዲህ የሚታወቀው ማለት ነው። ነገር ግን በዛ ጊዜ የተደረገው ይሄ ሁሉም መስዋዕትነት ኦሮሞ በራሱ ቋንቋ እንዲማር፣ ኦሮሞ በራሱ ቋንቋ እንዲተዳደር፣ የራሱን ባህል ለዓለም ደረጃ ማስተዋወቅ እንዳለበት እንዲሁም ደግሞ የራሱን የፖለቲካ ጥያቄ መልስ አግኝቶ የዘላለም እንግዲህ ሁሌም ሰዎች ለዘላለም ይኖራሉ ማለት አይደለም፣ ግን የዘላለም አሻራ ጥለው ያልፋሉ። እነዚያ ያለፉት ትውልዶች ለኦሮሞ ነፃነት በፖለቲካው እንግዲህ የመገፋት በራሱ ቋንቋ የመኖር የመማር የመስራት እንዲሁም ደግሞ በመሬቱ ላይ የማልማት የመበልጸግ በርካታ ችግሮች ነበሩበት። ያንን ጭቆናና አፈና አልቀበልም በማለት ነው የወጡትና ያንን ጊዜ በፈተና ውስጥ አሳልፈዋል። አሁን ያለ ነው ትውልድ ደግሞ ከነሱ የተሻለን ጊዜ እንድናይ አድርገውናል። እኛም ደግሞ በዘመናችን በምንኖርበት ሁሉ ነገ የኦሮሞ ሕዝብ ማየት ወይ ደግሞ መድረስ ያለበት ደረጃ ላይ እንዲደርስ ሁላችንም የራሳችን ድርሻ አለን የሚል እምነት ነው ያለኝ እኔ በግሌ። ምክንያቱም የኦሮሞ ሕዝብ ጥያቄ ሙሉ በሙሉ ተመልሷል ብለን ካሰብን አሁንም አልተመለሰም። ስለዚህ ትግሉ እንደቀጠለ ነው የሚሆነው። ከኛም ቀጥሎ ያለው ትውልድ ሌላ የሚታገልለት ደግሞ የራሱ ዓላማ ሊኖረው ይችላል። ስለዚህ ጀግኖቻችን ሁሌም በልባችን የምትኖሩ ናችሁ። እንዲሁም ደግሞ እንግዲህ ለዘላለም የኦሮሞ ሕዝብ እናንተ ሲዘክራችሁና ሲያከብራችሁ ሲያስባችሁ ይኖራል። የፈጸማችሁ ታሪክ ቀላል የሚባል አይደለም ለማለት ነው የምንወደው። ወደ ሁለተኛው ርዕሳችንን ብንሸጋገር እስክርምሽ ካለን ሰዓት አንጻር አሁ እንግዲህ የዋለሸት ከዚሁ ጋር ስናያዝ እንግዲህ እነዚህ የኦሮሞ ጀግኖች ዋነኛ ዓላማቸው ይህን ያህል በሚያዝያ 15 ቀን ራሳቸውን መስዋዕት ያደረጉት አንደኛው የኦሮሞ ህዝብ ቅድም እንዳለው የራሱን መብት በራሱ ማስከበር እንዳለበት የራሱን ቋንቋ ሁሉም ቅድም ያነሳቸውን ነገሮች ሁሉ እንዲከበርለት ነው ዋናው ነገር ማለት ነው። ነገር ግን አሁን ላይ ምን እየተደረገ ነው ያለው? ለምሳሌ በዛ ጊዜ የኦሮሞ ህዝብ እንዲጨቁር ወይም ደግሞ ብሔር ብሔረሰቦች እንዲጨቆኑ ሲያደርጉ የነበሩ ጠላቶች ይህንን ነገር መስበር አቅቷቸዋል፣ ተሸንፏል፣ አንገታቸውን ደፍቷል በእነዚህ ጀግኖቻችን አማካኝነት ማለት ነው። አሁን ላይ ምንድን የተደረገ ያለው? አሁን ለምሳሌ በአሁን ላይ የተለያዩ ሚዲያዎችን ማየት ትችላለህ። እንዲሁም ደግሞ አሁን ላይ ዘመናዊ ሚዲያዎች በረቀቁበት ጊዜ የተለያዩ መረጃዎች በየሰከንዱ እንግዲህ የሚደርስ ማለት ነው። አሁን ላይ እየተደረገ ባለው ለምሳሌ የኦሮሚያ ክልል ውስጥ በመግባት ከአንድ ክልል ውስጥ ወጥቶ ወደ ሌላ ክልል ውስጥ ገብቶ እርምጃ መውሰድ፣ ንጹሐን ዜጎችን መግደል አሁንም እንደቀጠለ ነው ማለት ነው። ይሄ እንግዲህ ይሄ እንዳይሆን ነው የበፊቱ እነዚህ ጀግኖቻችን መስዋዕትነታቸውን ከፍለዋል። ስለዚህ አሁን ላይ የተደረገ ነገር ምንድነው? ያ ነገር እየተመለሰ ነው ያለው። ከዚህ በፊት ለምሳሌ የኦሮሞ ህዝብ እንዳይዘረፍ፣ የኦሮሞ ሀብት እንዳይዘረፍ፣ የኦሮሞ ድንበር እንዳይገፋ መስዋዕትነት ከፍለው አሁን ግን ያ ነገር እየተደገመ ነው ያለው። አሁን በአሁኑ ሰዓት ላይ ነው ለምሳሌ እነዚህ አክራሪ ኃይል የሚለው መንግስት በአሁኑ ሰዓት በተለያየ ሁኔታ ራሳቸውን አደራጅተው በተለየ ወይም ለየት ባለ ትጥቅ ታጥቆ ናቸው እንግዲህ በተለያዩ ክልል ውስጥ በቤኒሻንጉል እንዲሁም በኦሮሚያ ክልል አሁን ላይ ደግሞ ትኩረታቸው ኦሮሚያ ክልል ውስጥ በማድረግ ነው እንግዲህ ቂም በቀል ወይም ደግሞ የርስት አስመላሽ በሚል ጉዳይ ይህን ርስ ጉዳይ በማድረግ ነው እንግዲህ በተለያዩ ጉዳዮች ላይ የንጹሐን ዜጎችን እየገደለ እዚህ ላይ ግርማ ብዙ ጊዜ እንግዲህ እንደ ሀገር ያለብን ችግር ምንድን ነው? አንዱን የበላይ ታሪኩም ሀገር ግንባታውም እንዲሁም ደግሞ ማንነቱም ለሱ የተሻለ ለሱ ከማንም የሚበልጥ እንደሆነ አድርጎ የማሰብ እኔ ከከሌ በላይ ነኝ የማለት ነው። የአንድ ወገን የበላይነት ይፈልጋል እዚህ ሀገር ላይ
አሁን ይሁን ያለው ሚያ ነው ሁሌም ጽንፈኝነት ወይ ደግሞ ጽንፍ ይዘ ለራስ አክራሪነት ለራስ አላማ ለራስ ጉዳይ ለራስ ተልኮ ብቻ በመታደርግበት እንቅስቃሴ ውስጥ ሁሉ የምትፈጽመው ነገር ጥፋት ነው። ለምሳሌ ኦሮሚያ ክልል ውስጥም ይሆን ያለው ነገር ይሄ ነው። ማን ነው ይሄን የሚያደርገው? መንግስት ያቀዋል። አሁን ግልጽ እንነጋገር ከተባለ በኦሮሚያ ክልል ለረጅም ጊዜ ለነጻነት ሲታገል የነበረው ማን ነው ካልን መሳሪያ ሳይኖረው ስልጣና ሳይኖረው ድንጋይ እና ስክሪፕቶ ደብተር ይዞ ለትምርት ይሄደ ነው መንገድ እየዘጋ በፌደራልና በመከላከያ ፊት ቆሞ ቀድሞ የነበረውን የውያኔ ስርዓት የገረሰሰው አሁን እኛ ቄሮ የምንነው ኃይል ነው። ቄሮ ማለት ሌላ ምንም ስያሜ የለውም። ወይ አልሻባ ወይ ቦኮ ሃራም ማለት አይደለም። ባይዘይ ሰው እንደዛ አይነት ኢንቴንሽን ውስጥ ነው ያለው። ቄሮ ማለት ወጣት ማለት ነው። ቄሪቲካል ሴት ወጣት፣ ቄሮ ወንድ ወጣት ማለት ነው። ይህንን ገልብጠው ፋን ነው አሁን ልክ ስለ ቄሮ በኦሮሚያ ክልል ከ2007 ከ2008 ከ2009 በኋላ ስሙ የገነነ የሚያስመዘግባቸው ድሎች እንዲሁም ደግሞ ተጋድሎች በነገር ላይ አሁን ለምናያት ፀሐይ አሁን ለምናያት ለሀገር የተረፈችዋ የተስፋ ጭላንጭል የመጣችው በእነዚህ በወጣቶችና በእነዚህ በወጣቶችና በተለያዩ ጊዜ ህይወታቸውን በሰው ትውልዶች ነው። ይህንን ልናይ ይቻላል። አሁን ለፈለኩት በቀጥታ ይሄ ተወስዶ በአማራ ክልል ፋኖ የሚባል አደረጃጀት መጣ። ያ አደረጃጀት ይሁን ለአማራ ህዝብ ሊታገል ለአማራ ህዝብ ለነጻነት ሊቆም ከሆነ መልካም ነው። እኔ እዚህ ጋር ሐሳቤን መገልጸው ወይ ደግሞ መቃወሙ ምን ላይ ነው? ፋኖ በሚል ስም ተደራጅተህ አከባቢህን ያለህበትን ሁኔታ አይተህ ለነጻነት ታፍኛለሁ ችግር አለብኝ ይሄ ይስተካከልልኝ ብለህ መታገል ትችላለህ። በሰላማዊ መንገድ መሳሪያ ሳትነሳ ጽንፍ ሳትይዝ ድንበር ሳትታልፍ ቄሮ ሲታገል አማራ ክልል አልሄደም። በያለበት ነው አምቦ ያለው አምቦ ላይ ታገለው፣ ሐረር ያለው ሐረር ላይ ታገለው፣ ወለጋ ያለው ወለጋ ላይ ታገለው፣ ባሌ ያለው ባሌ ላይ ታገለው እንጂ ባሌ ያለው ማርቆስ አልሄደም ወይ ደግሞ ወለጋ ያለው ቤንሻንጉል አልገባም። አሁንም እየሆነ ያለው ከአማራ ክልል ከተለያዩ አካባቢዎች በመደራጀት አዲስ አበባም ጭምር እኮ እንደዚህ አይነት እንቅስቃሴዎች ተስተዋሉ ነው ያሉት። በተለያዩ በቤንሻንጉል በወለጋ በሸዋ ብዙ ቦታዎች ላይ እነዚህ ኃይሎች ድንበር አልፈው እየገቡ ጥቃት ፈጽመው ብዙ ጊዜ እንግዲህ በህዝብ ዘንድ የሚታወቅ መረጃ አለ። ባለፉት ጊዜ ወደ ከረዩ አካባቢ እንዲሁም ደግሞ ወደ ፈንታሌ ላይ የኦሮሚያ ክልል ሶሪ 1126 የተገደሉት ነበር የፌደራል ኃይሎች ላይ የኦሮሚያ ልዩ ኃይሎች አዎ ባለፈው ጊዜ 26 የፌደራል እንዲሁም ደግሞ የመንግስት የክልል ሚኒሻዎች በማን ህይወታቸው እንዳለፈ ይታወቃል። በፋኖ አደረጃጀት ህይወታቸው እንዳለፈ አማራ ክልል የራሱ መግለጫ ይሰጣል፣ ኦሮሚያ ክልል እንዲሁ መግለጫ ይሰጣል። ሁለቱ ክልሎችን የማቃቃር ህዝብ ለህዝብ የማላየት ስራ ነው የሚሰራው። ስለዚህ ይሆን ያለው ፋኖ እንደ አደረጃጀት ለአካባቢው ለዲሞክራሲ ለስራጥነቱ ለኑሮ ለነገ ማንነቱ ይታገላል እንጂ በዛ ስም አልፎ ገብቶ ሌላን ክልል ኦሮሚያን ክልል አልፎ የመግባት ድንበር የመጣስ ሰውን የማፈናቀል ቤት የማቃጠል አዝመራ የማጥፋት ስልጣን አለው ብዬ አላስብም። እዚህ ላይ ትኩረት ሊደረግበት ይገባል። አሁንም ይህ ህዝብ እንደ ህዝብ በጋራ እንዳይኖር ቁርሾ ነው እንጂ የሚፈጥረው አንድነቱን ይሸረሽራል እንጂ የሚፈጥረው ምንም ነገር የለም። ስለዚህ እዚህ ላይ ከፍተኛ ጥንቃቄ ያስፈልገዋል ብዬ ነው የማስበው። ግርምሽ ከሁለት ቀን በፊት ቢቢሲ አንድ መረጃ ወጥቶ ነበር። እሱ የሚለው ምንድነው በኦሮሚያ ክልል በምዕራብ ሸዋ ኖኖ ወረዳ ላይ እነዚህ ታጠቁ አክራሪ ኃይሎች ናቸው እንግዲህ ዘገባው እንደሚለው ማለት ነው። ከገቡ በኋላ ምንድን ያደረጉት የአርሶ አደር ቤቶች ወደ 46 ቤት የሚሆን ቤት ያቃጥሉት በአንድ ጊዜ እንግዲህ እህላቸውን ያቃጥሉት፣ ከብቶቻቸውን ይዘረፉት፣ ሀብቶቻቸውን ይዘረፉት እንግዲህ አርሶ አደሩን እዚያ አካባቢ የሚኖሩን መኖሪያ ሀብቱን ጭምር ካወደሙ በኋላ አርሶ አደሮችን በዛ ላይ በአሰቃቂ ሁኔታ ማስፈራሪያ እንዲሁም ደግሞ ወደ 6 የሚሆኑ ሰዎች በኋላ እዚያ አካባቢ ከገደሉ በኋላ አርሶ አደሩ ከዛ በኋላ ወደ ስደት ነው ወደ ስደት ተጋለጸ ማለት ነው። ይሄ ሁሉ የሆነው እንግዲህ ኦሮሚያ ክልል ውስጥ ነው። ኦሮሚያ ክልል ድንበር አልፎ በገባ ኦሮሚያ ክልል ደግሞ የራሷ አስተዳደር የራሷ መንግስት የራሷ ልዩ ኃይል ያላት ሀገር ናት ወይ ደግሞ ያላት ክልል ናት።
ይሄ እንዲህ ሲሆን የሮማ ክለብ ደግሞ ዝምታው እዚህ ጋር ምንድነው የሚለው ለሌላ ጥያቄ ላይ ሳይ የሚችል ነገር ነው ማለት ነው። እንግዲህ እዚህ ጋር ካፕቶች ተዘርፏል፣ ንብረት ተዘርፏል፣ ሰዎች ተፈናቅሏል፣ እንዲሁም ደግሞ ተገልሏል። ብዙ ነገሮች ነው፣ ብዙ ችግሮች ነው። ይሄ እንግዲህ አልኩ በተለያየ ቦታውን ይሄ ነገር እየተስፋፋ እየመጣ ያለው ግን እስካሁን ድረስ በአማራ ክልልም ሆነ እንዲሁም ደግሞ በኦሮሚያ ክልል ከመግለጫው ደግሞ ከፌደራል መንግስት ከመግለጫው ውጪ የመጣ ነገር የለም። ይግባ የሚባል መፍትሄ አልተገኘለትም። መግለጫ ደግሞ የሰው ህይወት ሊታደግ አይችልም። መግለጫ የሰው የተዘረፈውን ሀብት ሊመልስ አይችልም። መግለጫ ይሄን ሁሉ የደረሰውን አደጋ ሁሉ ማስመለስ አይችልም። መደረግ ያለበት የኦሮሚያ ክልል ክልሉ መጠበቅ አለበት፣ ህዝቡ መጠበቅ አለበት፣ ድንበሩ ማስከበር አለበት ማለት ነው። ለምሳሌ እነዚህን ኃይላት ወይንም ደግሞ ጽንፈኞች ወይንም ደግሞ አክራሪ ኃይል እስካል ድረስ መንግስት እርምጃ መውሰድ አለበት ማለት ነው። ስለዚህ እዚህ ላይ እንደው አንድ ሐሳብ ለመጨመር ነው። ብዙ ጊዜ የኢትዮጵያን ሰላም ሁላችንም እንፈልጋለን። አማራውም ይፈልጋል፣ ቤንሻንጉል ትፈልጋለች፣ ሶማሌው ይፈልጋል፣ አፋር ይፈልጋል። ሁሉም በኢትዮጵያ ውስጥ ያሉ የኢትዮጵያ ዜጋ ሁሉ የኢትዮጵያን ሰላም እንፈልጋለን። በነገርህ ላይ ብዙ ጊዜ አንድ ሰው ጤናው ሲታወቅ አይኑ ሊያመው ይችላል፣ ጥፍሩን፣ እጁን፣ እግሩን፣ ወገቡን ሊያመው ይችላል። ሁሌም ግን እኛ የጤና ባለሙያ አይደለንም። በእርግጥ ግን እምብርቱን የታመመ ሰው እጁ ላይ ታዘለት ይችላል። አይኑ የሚያመው ሰው ምናልባት በአይኑ እንደ ልቡ ላያነብ ላያይ ይችላል እንጂ እግሩ እጁ ምንም ላይሆን ይችላል። እምብርቱን የተያዘ ሰው ግን አይኑም ላይ ታዘለት ይችላል፣ እጁም ላይ ታዘለት ይችላል፣ እግሩም፣ ጉልበቱም፣ መላ ሰውነቱ ይያዛል። ምክንያቱም ዋናው ቦታ ችግር ካለበት ሁሌም እዛ ቦታ ላይ የሚመላለስ አደጋ ካለ መላ ሰውነትህ ነው የሚያዘው። ኢትዮጵያ የምትባል ሀገር እንደ ኢትዮጵያ ለመቀጠል መጀመሪያ ውስጧ ያለውን እምብርቷ ላይ ያለውን ችግር ነቅላ ማውጣት አለባት። ያንን ሰንኮፍ ማውጣት መቻል አለባት። ምክንያቱም ኦሮሚያ ክልል ህዝቡ በተለያየ በመንግስት አካላት በሚፈጸምበት እንዲሁም በተለያዩ ሙሰኞች፣ በተለያዩ ጽንፈኞች በሚወሰድበት እርምጃ ግራ ተጋብቶ ተስፋ ወደ መቁረጥ ውስጥ ነው የመጣው። ይህ ችግር ይታወቃል። በኢኮኖሚ፣ በማህበራዊ፣ በፖለቲካዊ በተለያዩ ጉዳዮች ህዝቡ ምን አይነት ችግር ውስጥ እንዳለ ህዝቡ ራሱ ስለሚናገር እኛ ያንን ማስተጋባል ላይጠብቅብን ይችላል መድገም። ነገር ግን ኦሮሚያ ክልል ሰላም እንድትሆን አፋር ይመለከተዋል፣ ሶማሌ ይመለከተዋል፣ አማራ ይመለከተዋል፣ ሁሉም ክልል ይመለከታቸዋል እንጂ እንደ ኢትዮጵያ የኢትዮጵያን ሰላም እየዘመርክ ከአማራ ክልል ተነስተ ደግሞ ኦሮሚያ ክልል ላይ የሆነ ረብሻ ከፈጠርክ ተመለሰ ያንን ችግር ነው የምታባብሰው እንጂ ምንም መፍትሄ አትፈጥርም ማለት ነው። በአፍ ግን ለኢትዮጵያ ሰላም እንሰራለን ትላለህ። በፍጹም መሆን የለበትም። ለኢትዮጵያ ሰላም ሰላሙን የመመለስ ህዝቡን የማረጋጋት ህዝቡን ከችግር ከረሃብ ከኑሮ ጫና ችግር ውስጥ ማቃለል ለሀገር ለዋናው ለሁሉም ማንነታችን እንደ ኢትዮጵያ ሰላም ለመሆን ትልቅ አስተዋጽኦ አለው ብዬ አስባለሁ። ምክንያቱም አንተ የታመምክበትን ቦታ ትተህ ካናት ካናቱ ዙሪያውን ስታሽ ብትል ምንም የምታመጣው መፍትሄ የለም። ችግሩ የቱ ጋር እንዳለ ይታወቃል። ችግሩን መቅረፍ ነው። በምን አይነት መንገድ ነው ችግሩን መቅረፈው? ወደ ህዝብ ቀረብ ብለህ ህዝቡን ስታወያይ የራሱ የምታገኘው ነገር አለ። እንዳልከው በተለያዩ ጊዜያት የሚመጡ ጥቆማዎች አሉ እኛ ጋር እና በዚህ መንገድ መንግስት፣ የፌዴራል መንግስት በተለይ የሚመለከታቸው የክልል ባለስልጣናት ሊሆኑ ይችላሉ፣ የክልል አስተዳዳሪዎች ሊሆኑ ይችላሉ፣ ሌሎችም አካላት ለሀገር ሰላም፣ ለሀገር ደህንነት የምናስበውን ሰላም እንደ ኢትዮጵያ የምንፈልገውን እድገት ማምጣት የምንችለው በአካባቢያችን፣ መሀላችን፣ አንጀታችን፣ እምብርታችን ላይ ተሰካክቶ ያለውን ችግር በመንቀል ይመስለኛል። ግርምሽ እንግዲህ አንተ እንዳልከው ይሄን ነገር ለማሳጠር ወደ ሌላ ጉዳይ ማለፍ ስላለብን ነው። እንግዲህ አሁን እንትን የሚያተዛዘበን ነገር ደግሞ አንድ ነገር አለ። እሱ ምንድነው? ለምሳሌ ከዚህ በፊት ህዝብ እንደዚህ ሲቸገር ወይ ደግሞ እንደዚህ በተለያዩ በእነዚህ ኃይል ሰቅቅኑ ሲገባ፣ ፍርሃቱ ሲገባ፣ ከቀዬው ሲፈናቀል፣ እንዲሁም ደግሞ ሀብት ንብረቱ በጠራራ ፀሐይ ሲዘረፍ የሚዲያ ዝምታ ደግሞ በጣም ነው የሚያሳፍረው። ምክንያቱም ሚዲያዎች እዚህ ላይ ትኩረት ሰጥተው መስራት አለባቸው። ህዝቡ ማወቅ አለበት። ቀሪው የኢትዮጵያ ክፍል ይሄን ነገር ማወቅ አለበት። እነዚህ ኃይሎች የኦሮማ ክልሎች ምድ የተለያየ ክልሎች ገብተው እርምጃ እየወሰዱ እንዳለ ሚዲያዎች እርምጃ ወይም ደግሞ ስራቸውን መስራት አለባቸው። እንዲሁም ደግሞ የክልል መንግስትም የፌዴራል መንግስትም እዚህ ላይ ትኩረት ሰጥተው ህዝቡን ወደ ቀዬው እንዲመለስ፣ ወደ ነባራዊ ህይወቱ እንዲመለስ፣ ሰላማዊ ህይወቱን እንዲመራ ማመቻቸት ኃላፊነት አለበት ነው። እንግዲህ ከሰዓታችን አኳያ እንግዲህ ወደ ሌላ ርዕስ ጉዳይ ላፍ ነው ማለት ነው። እሱም
ለዘመናት በሰሜን ኢትዮጵያ በተካሄደው ጦርነት እንግዲህ ብዙ ንጹሃን ዜጎች ይሄን ጉዳይ ሁሉ ለማሳተችን ይታወቃል። እንግዲህ አሁን ስለ ጦርነት አይደለም እናወራው። አሁን ለማለት የምፈልገው ነገር ምንድነው? በጦርነቱ ምክንያት የተጎዱ ህዝቦች ናቸው። ምክንያቱም ጦርነቱን ያካሄዱት እንግዲህ አካሄዷል ያደረሰውን ጉዳት ያደረሰውን ጥፋት አድርሰዋል። ይሄ ሁሉ ጥፋት ይሄ ሁሉ ጉዳት ደግሞ የደረሰው አሁንም ንጹሃን ዜጎች ላይ ማለት ነው። እንግዲህ በዚህ ምክንያት የአፋር ዜጋ የአማራ ክልሎች ደግሞ በይበልጥ ደግሞ የትግራይ ተወላጆች እንግዲህ በዚህ ጦርነት ክፉኛ ላይ ተመቱት ማለት ነው። በቦታው የሚኖሩ ሰዎች ለዕለት ተዕለት የአኗኗር ላይኛ መብላት፣ መጠጣት፣ መተኛት ያስፈልገናል፣ ማረፍ ያስፈልገናል። በዚህ ሂደት ነገር እያገኙ አይደለም። በዚህ ጉዳይ ደግሞ በተለያዩ ጊዜ አሁን ላይ የትግራይ ክልል ላይ የትግራይ ተወላጆች በአሁን ላይ እንግዲህ ትልቅ ችግር ውስጥ እንዳሉ እንግዲህ የሚታወቅ ነው። ምክንያቱም ኤቭሪቲንግ ሁሉም ነገር ዝግ ነው ትግራይ ክልል ውስጥ ማለት ነው። እንግዲህ በዚህ የተነሳ እና አሜሪካን እና አውሮፓ የተለያዩ የዓለማችን ዩናይትድ ኔሽን ጨምሮ ለትግራይ የሰብአዊ ወይም ደግሞ የምግብ እርዳታ የተለያዩ መድኃኒቶች እንዲደርሱ እንግዲህ ትልቅ ተሳትፎ ወይም ሲያደርጉ ቆይቷል። በዚህ ምክንያት እንግዲህ የኢትዮጵያ ወይም የፌዴራል መንግስቱ እርዳታ እያደረስኩ ነው ይላል። የትግራይ ባለስልጣኖች ደግሞ አልደረሰንም የሚል ክስ ያነሳሉ። በዚህ ምክንያት እንግዲህ በትላንትናው ዕለት እንግዲህ የኢትዮጵያ መንግስት ወይም ደግሞ የፌዴራል መንግስቱ የእርዳታ እህሎች መድኃኒትን ጨምሮ ወደ 47 መኪና የሆኑ መቀሌ ገብቷል። እንግዲህ እነዚህ መኪናዎች እንግዲህ ሲጓዙ በተለያዩ ሚዲያዎች እንግዲህ ለማየት ይችላል ማለት ነው። ሲለቀቅ ይህን ተያይዞ እንግዲህ አምባሳደር ዲና ሙፍቲ በሰጡት መግለጫ ማለት ነው እርዳታ እናደርሳለን፣ እንግዲህ መንግስት በትግራይ ክልል ያልተገደበ ተደራሽነት እንዲኖር እንዲሰራ ወይም ደግሞ እነዚህ እርዳታዎች ለወደፊትም ቀጣይነት እንዳለው ተናግሯል ማለት ነው። ይሄ ብቻ ሳይሆን አሁን ድረስ የትግራይ ቲፒኤልኤፍ ኃይሎች በአፋር ክልል የያዙትን ቦታ ለቆ እንዲወጡ ተማጽኗል። እንዲሁም ደግሞ በትግራይ ክልል ደግሞ እኛ በአፋር ክልል የያዝናትን ቦታ ለቀን ወጥተናል የሚል መረጃም እንግዲህ እየወጣ ነው ያለው። ዞሮ ዞሮ አሁን ላይ ዋናው ነገር ለዛ ህዝብ፣ ለተቸገረ ህዝብ ተደራሽነት ወይም ደግሞ የሚያስፈልጋቸውን ነገር የሚበሉትን ነገር ሊሆን ይችላል፣ መድኃኒት ሊሆን ይችላል እንዲደርስላቸው መደረጉ እንግዲህ ትልቅ ደስታን የሚፈጥር ነገር ነው። ወደፊትም ይሄ ነገር መቀጠል አለበት እንላለን ማለት ነው። መልካም፣ ወደሚቀጥለው መረጃችን ነው የምንሸጋገረው። ተመልካቾቻችን፣ ካለን ሰዓት አንጻር እንግዲህ ሰዓታችን እየሄደ ነው ይሉናል ዳይሬክተሮቻችን። መጨረሻ ላይ የራሽያን ጉዳይ ነው የምናነሳው። ግርምሽ፣ ከጊዜ ወደ ጊዜ እንግዲህ የራሽያና የዩክሬን ጉዳይ መፍትሄ አገኘ፣ እልባት አገኘ፣ ቀዘቀዘ ሲባል ደግሞ ሞቅ ይላል። አንድ የራሽያ የጦር መርከብ በዩክሬን ተመታለች። ዩክሬን መትቻታለሁ ነው የምትለው። ራሽያ ደግሞ ለ40 ዓመት ስራ ላይ የነበረች ነች፣ የተጎዳብኝ የሰው ኃይል የለም፣ ነገር ግን ሰራተኞችን አውጥቻለሁ፣ መርከቧ ግን ለመስጠም በቅታለች የሚል ነው። ምክንያቱም ዩክሬን እኔን የመታዋት ትላለች፣ ራሽያ ደግሞ ተመታብኝ የሚል አቤቱታ እስካሁን አላቀረበችም ወይ ደግሞ ተመታችብኝ አላለችም። ነገር ግን ጦርነቱ አሁንም ተባብሷል። በዚህ ምክንያት ይመስላል ወደ ኬቭ ጥቃቱ ጨምሯል። ኬቭ ላይ ከፍተኛ ፍንዳታዎች የተሰሙ ነው። ምናልባት ራሽያ ይህ የጦር መርከብ ስለተመታባት ለዛ ቂም በቀል መካካሻ ይሆናል ብላ ነው ይህንን ጥቃት እየፈጸመች ያለችው የሚል የተለያዩ ሚዲያዎች ይህንን ጉዳይ እያራገቡት ነው የሚገኙት። የዋለሸት እዚህ ላይ እንግዲህ ትንሽ ለመጨመር ያህል እንግዲህ የዩክሬንና የራሽያ ጉዳይ በጣም እየተባባሰ ነው ያለው። ቀን በቀን ጦርነቱ እንደቀጠለ ነው፣ እንደተፋፋመ ነው ያለው ማለት ነው። በዚህ ምክንያት እንግዲህ አሁንም ትልቅ ውድመት እንዲሁም ደግሞ በዓለም ደረጃ ደግሞ የዓለም ኢኮኖሚ እንዲዘግጥ ወይም ደግሞ ወደታች ከሚባለው በላይ እንዲወርድ ነው እንግዲህ ያደረገው። ይሄ ደግሞ ለእኛ ለድሆች ሀገር እንዲሁም ለአፍሪካ ሌሎች ሀገሮች ደግሞ ትልቅ ጉዳት ፈተና ሆኗል ማለት ነው። እንግዲህ ከዚህ ጋር በተያያዘ እንግዲህ እየተደረገ ባለ ጦርነት እንግዲህ ከሁለት ሳምንታት በፊት የራሻ ወታደሮች የዩክሬን ንጹሃን ዜጎች ላይ ቡቻ ብትባል ከተማ ላይ እንግዲህ ወደ 41 ወደ 450 ምናምን የሚሆኑ ጽዮኖች እንግዲህ በአንድ ጊዜ መረሻ ላይ ይታወቃል። እንግዲህ ከሁለት ቀን በፊትም በማሪዮፖል በሚባል ከተማ ውስጥ እንግዲህ ንጹሃን ዜጎችን 1000 የሚበልጡ እንግዲህ በአደባባይ ውስጥ እንግዲህ ጨፍጭፋለች። ይህን ያደረገችው ደግሞ ማናት? ራሽያ ናት። እንግዲህ ይህን ተከትሎ ዩናይትድ ስቴትስ ወይም ደግሞ አሜሪካ ይሄ የጂኖሳይድ ብላ ነው እንግዲህ ያወዘገችው። ከዚህ ጋር በተጨማሪ አሜሪካ ተጨማሪ ጦር መሳሪያ ለዩክሬን እሰጣለሁ ብላ ቃል ገብታለች። እንዲሁም ደግሞ እየተደረገ ያለው ነገር እስካልቆመ ድረስ የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ጨምሮ ለዩክሬን የሚያስፈልገውን ድጋፍ ሁሉ እናደርጋለን በማለት ጥሪያቸውን አቅርበዋል። ይሄ ብቻ ሳይሆን የዩክሬኑ ፕሬዚዳንት ዘለንስኪም እያለ ያለው ነገር ምንድን ነው? አሁን ላይ ራሽያ ከዚህ በላይ ጥቃት ወይ ደግሞ የኬሚካል
ፍንዳታኛ ለልታ ለታርስ መትችላለች ትልቅ ከዚህ በላይ ጦርነት ግፍ ለታርስ መትችላለች ስለዚህ እርዳታችሁን አሁንም ከኛ እንትን እንዳይል ወይ ደሞ እርዳታችሁን እንዲታረጉ ምጥሪ አድርጓል ይሄ ከዚህ ጋር በተያያዘ የራሻው ቪላድሚር ፑቲን ደሞ በተጨማሪ ያለው ነገር ምንድነው ራሻ በአሁን ሰዓት ብቻውን ቆማለች ዓለም በሙሉ ዩክሬን ያገዘን ያለው ከዚህ ጋር በተያያዘ ደግሞ እኛ መቼም ወደ ኋላ ምን መለስበት ምክንያት የለም ጥቃቱ ይቀጥላል ጦርነቱም ይቀጥላል የሚል ዛቻቸውን በየቀኑ እንግዲህ እያነሱ ነው ያሉት እንግዲህ ወደ መጨረሻ አካባቢ እንግዲህ ስናሳ አሁንም ጦርነቱ አቅጣጫውን ይቀይርስ ነው አሁን ራሻ ከበፊት ስታረገ ነበርበትን አቅጣጫ ትታ ነው ሌላ አቅጣጫውን ይመጣቻለችው ማለት ነው በዚያ ማከት እንግዲህ ወደ ብዙ ሚሊዮኖች የሚቆጠሩ ዜጎች ንቀያቸውን ለቀው እየወጡ ነው ወደ ተለያዩ ሀገሮች እየተፈናቀሉ ነው ያሉት እንግዲህ ከዚህ ጋር በተያያዘ እንግዲህ የተለያዩ አውሮፓ ሀገሮች እንግዲህ የዩክሬን ዜጎች እየተቀበሉ የተለያዩ ነገሮች እያደረጉ ነው ያሉት ማለት ነው አሁንም ቢሆን ይሄ ጦርነት ማብቂያው አልተገኘም እንዲሁም ደግሞ ብዙ የተማራማሪዎች እንዲሁም ደግሞ የፖለቲካ አክቲቪስቶች ያሉት ነገር ይሄ ጦርነት ይሉ ወደ የቀዝቃዛው ጦርነት ሌላ ጦርነት ሶስተኛ ዓለም ጦርነት ሊያነሳ ይችላል የሚል ትንቢትም እያነሱት የሚሉት ማለት ነው እንግዲህ ለዛሬ ያዝናቸው መረጃዎች እዚሁ ነው መልካም ተመልካዮቻችን እንግዲህ የራሻና የዩክሬን ጉዳይ የዓለም ራስ ምታት ሆኗል ነገስ በዚች ምድር ላይ ምን ይከሰታል የሚለውን ነገር አናውቅም ወደ እናንተ የምናደርሳቸው አዳዲስ መረጃዎች ግን ከዚህ ጋር በተያያዘ በየጊዜው ከኤፍአይቢ ቴሌቪዥን ወደ እናንተ የሚደርስ ይሆናል ማለት ነው። የሳምንቱ አበይት ጉዳዮችን የተመለከትንበት ፕሮግራማችን ከኤፍአይቢ ቴሌቪዥን እስካሁን የተከታተላችሁትን ይመስላል። የዋለሽት ለሚ እንዲሁም ግርማ ጉዲሳ አብረናችሁ ነበርን መረጃዎችን ወደ እናንተ በማድረስ ማለት ነው። ደበላ ነገሳና አብዲ ደሳለኝ ደግሞ በቴክኒኩ በጥራት ወደ እናንተ እንድንደርስ አድርገውናል። እነሱን እናመሰግናለን። እናንተም ስለተከታተላችሁን አብራችሁ ስለነበራችሁ ከልብ ነው እናመሰግናለን።